ሰላም ጤና ይስጥልኝ ውድ አዲስ መረጃ ቤተሰቦች አሁን የተሰሙ ሰበር መረጃዎችን ይዤላችሁ ቀርቤያለሁ እስከ ፍጻሜው አብራችሁን ቆዩ በመጀመሪያም ዋና ዋና ዜናዎችን ላስቀድም ዛሬ ዶክተር አብይ አህመድ ወደ ጦር ግንባር ገና ከመግባታቸው በርካታ የድል ዜናዎች ተሰምተዋል ቁልፍና ወሳኝ የሚባሉ ከተሞችም ከአሸባሪ ህወሓት ነጻ መውጣት ጀምረዋል ዛሬ በተጀመረው የመጨረሻ የማጥቃት እርምጃ ህወሓት የሚታማመንባቸው ከባባር መሳሪያዎቹና በርካታ ታጣቂዎቹ ከጥቅም ውጪ ተደርገውበታል ከሸዋሮቢት ላሊበላ ጋሸናና ባቲ ዛሬ ድል ከተሰማባቸው አካባቢዎች ውስጥ ይገኙበታል ከደብረሲናም የተሰማ አንድ ሰበር መረጃ አለ እነዚህና ሌሎች ከጦር ግንባር የተሰሙ መረጃዎችን በቀዳሚነት የምንመለከት ይሆናል በሌላ በኩል የዛሬው የህወሓት መቀጥቀጥ አሜሪካንን ክፉኛ ያሳሰባት ይመስላል የዶክተር አብይ አህመድ ወደ ግንባር መዝመትና የመጨረሻው የማጥቃት እርምጃ መጀመሩ አሜሪካን አስጨንቋል ዛሬ የወጣው መረጃ እንደሚጠቁመው ከሆነ አሜሪካ ጦሬን ወደ ኢትዮጵያ ለማስገባት በተጠንቀቅ ቆም ያለው ስትል መግለጿ ተሰምቷል ይህንን ጉዳይ የሚመለከት መረጃ በቆይታችን የማስደምጣችሁ ይሆናል በመጨረሻም የጦር ኃይሎች ጠቅላይ ኤታማዦር ሹም ጠቅላይ ሚኒስትር ዶክተር አብይ አህመድ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከዛሬ ጀምሮ ወደ ትግሉ ሜዳ ዘምታሉ ማለታቸውን ተከትሎ በርካታ ኢትዮጵያውያን ምላሽ እየሰጡ ይገኛሉ ታዋቂ ግለሰቦችም አብረን ዘምታለን በማለት ለኢትዮጵያ ህይወታቸውን ለመስጠት ቃል ገብተዋል እነማን ምን አሉ የሚለውን በቀጣይነት የምንዳስስ ነው የሚሆነው ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮውን ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቅኩ አሁን በቀጥታ ወደ መረጃዎቹ አለፍኩ የመጀመሪያው ዳረግነው መረጃ ስናልፍ ዛሬ ዶክተር አብይ አህመድ ወደ ጦር ግንባር ገና ከመግባታቸው በርካታ የድል ዜናዎች ወጥተዋል ዶክተር አብይ አህመድ ትናንት እኔም ወደ ጦር ግንባር ዘምታለሁ የኢትዮጵያ ህዝብ ይከተለኝ በማለት ባቀረቡት ጥሪ መሰረት በርካቶች ወደ ግንባር ዘምተዋል ከዚህ በተጨማሪም ከዛሬ ጀምሮ የተለየ ኦፕሬሽን እንደሚካሄድና የመጨረሻው የማጥቃት እርምጃ እንደሚጀመር ዶክተር አብይ አህመድ ትናንት አክለው ገልጸው ነበር ይህንንም ተከትሎ በመከላከያ ሰራዊቱ በልዩ ኃይሉ በሚሊሻው እንዲሁም በህዝባዊ ሰራዊቱ ዙሪያ ከፍተኛ መነቃቃት ተፈጥሯል በጦር ኃይሎች ጠቅላይ አዛዥ አብይ አህመድ ቀጥተኛ ትእዛዝ የሚመራው የኢትዮጵያ ህዝባዊ ሰራዊት በሁሉም ግንባሮች ዛሬ ማጥቃቱን ጀምሯል ትናንት ሌሊት በተደረገ የአየር ድብደባ 9 መኪና ሙሉ የህወሓት ወራሪ ኃይል በቆት ወረዳ በዶራ ሰሜት አድርጎ ወደ ሌባ መስቂያ ሲጓጓዝ የነበረው የህወሓት ወራሪ ኃይል በሰማይ ላይ ንስሮች ንፍሮ ሆኗል ሞላሌ ላይ በተወሰደ ሌላ የአየር ድብደባ 3 መኪና ሙሉ የጠላት ጦር ከጥቅም ውጭ ሆኗል በምስራቅ እዝ ንስሮችና የብርሃን አብስቱ የአፋር ህዝባዊ ሰራዊት ጥምር ጦር ከባቲ ወደ ኮምቦልቻ አቅጣጫ የትግሬ ወራሪን እንደ ቅጠል እያረገፉት ግስጋሴያቸውን ቀጥለዋል የባቲ ከተማ ምናልባትም ዛሬ ወይንም ነገ በወገን ጦር ስር እንደምትወድቅ ወታደራዊ መረጃዎች ጠቁመዋል ትናንት ከሰዓት ጀምሮ ሁሉም የኢትዮጵያ ኃይሎች የማጥቃት እርምጃ በሁሉም ግንባሮች መጀመራቸውን ተከትሎ በአሸባሪ ህወሓት ቁጥጥር ስር የነበሩ ቁልፍና ወሳኝ ከተሞች ከአሸባሪ ቡድኑ ነጻ ወጥተዋል ላሊበላ ከተማ ከወራሪ ቡድን ዛሬ ነጻ የወጣች አንዷ ከተማ ስትሆን በዚህ ግንባር አሁን አስተማማኝ የሚባል ሁኔታ እንዳለም ለማወቅ ተችሏል በዚህ ሰዓት በሶስት ግንባር ማለትም በባቲ በጋሸናና በሸዋሮቢት ግንባሮች የወገን ኃይል ከባድ ፍልሚያ እያደረገ ይገኛል በአሁኑ ሰዓት ወራሪው ወያኔ ከሸዋሮቢት እየተገፋ ሲሆን በባቲ ግንባር መከላከያ ሲቀርበው ከማፈግፈግ ውጪ ሌላ አማራጭ አላገኘም ተብሏል በጋሸና ግንባር ጀግናው የመከላከያ ሰራዊት ጠላቱን ሳይቀብር ላይመለስ እንደተነሳ የተዘገበ ሲሆን በላሊበላ ግንባር ሰኞ ገበያ ላይ ልዩ ኃይሉና የላስታ ፋኖ በፍጹም ቁርጠኝነት እየተዋጉ ይገኛሉ ቆቦን ጨምሮ በወርቄና በሶዶማ እንዲሁም በመካነ ሰላም ሽምቅ ተዋጊው የወያኔን ሎጂስቲክ መንገድ እየጠበቀ ያወደመ የስንቅ ግባቱን በማሳጣት የአሸባሪ ቡድኑን መቀመቅ ውስጥ እየከተተ ይገኛል የጋሸናን ግንባር ህወሓት ከመቀሌ አሳንሶ እንደማያየው በተደጋጋሚ ቢገልጽም ዛሬ በተጀመረው የማጥቃት እርምጃ የሚተማመንባቸው ከባባር መሳሪያዎቹ ከጥቅም ውጪ ተደርገውበታል በርካታ ታጣቂዎቹም ተደምሰውበታል
የጋሸና ግንባር ፍልሚያ ዛሬውኑ በድል ሊጠናቀቅ እንደሚችል ምንጮች ገልጸዋል። በሌላ በኩል ሸዋሮቢት ከተማ በአፋር ኃይሎች በአማራ ህዝባዊ ሰራዊትና በመከላከያ ሰራዊት ከበባ ውስጥ እንደምትገኝ ተጠቁሟል። የወገን ኃይልም ከፍተኛ ተጋድሎ እያደረገ ይገኛል። ሸዋሮቢት ከተማን አልፎ ወደ ደብረሲና ያቀናው የህወሓት ኃይል ባላሰበው መልኩ ሸዋሮቢትን ሊያጣ መሆኑ ሰምቷል። ዛሬ ሸዋሮቢት ከተማ ሙሉ በሙሉ ነፃ ልትወጣ እንደምትችል ምንጮች አመላክተዋል። ይህ በእንዲህ እንዳለ በደብረሲና መሀል ከተማ ውስጥ የህወሓት ታጣቂዎች እንደታዩ ዛሬ የወጣው መረጃ አመልክቷል። ታጣቂዎቹ ደብረሲናን አልፎ በሚገኘው ውፋሻ በሚባል የጽድ ጫካ ውስጥ ለመግባት ሙከራ እያደረጉ እንደሆነም ተጠቁሟል። በሌላ መረጃ የዛሬው የህወሓት መጠቃት አሜሪካንን ክፉኛ ያሳሰባት ይመስላል። የዶክተር አብይ አህመድ ወደ ግንባር መዝመትና የመጨረሻ የማጥቃት እርምጃ መጀመሩ አሜሪካን አስቆጥቷል። አሜሪካ ህወሓት በዚህ ፍልሚያ የሚጠቃ ከሆነ ራሴ ገብቼ አሸባሪውን ኃይል አግዛለሁ እያለች ትገኛለች። ዛሬ ከአሜሪካ የተሰማው መረጃ እንደሚጠቁመው በኢትዮጵያ ያለው የጸጥታ ሁኔታ ከተባባሰ አሜሪካ ዜጎቿን ለማስወጣት በተጠንቀቅ ላይ እንደምትገኝ ተዘግቧል። አሜሪካ በኢትዮጵያ ያለው የጸጥታ ሁኔታ ከተባባሰ የኤምባሲ ዲፕሎማቶቿን፣ ሰራተኞቹና አሜሪካዊ የሆኑ ዜጎቿን ከሀገሪቱ ለማስወጣት በጅቡቲ ልዩ ወታደሮቿን አዘጋጅታ እየተጠባበቀች መሆኑን ሲኤንኤን ዘግቧል። የቴሌቪዥን ጣቢያው በድረገጹ እንደዘገበው ይህንን መረጃ ከሀገሪቱ ሲቪልና ወታደራዊ ባለስልጣናት እንደሰማ ጠቁሟል። እነዚህ ምንጮች ገልጸዋል እንደተባለው ሁኔታው አስገዳጅ ከሆነ አሜሪካውያንን ለማስወጣት በመካከለኛው ምስራቅ 3 የአሜሪካ ጦር መርከቦች በተጠንቀቅ ላይ ናቸው ተብሏል። የአሜሪካ የውጭ ጉዳይ መስሪያ ቤት ግን በአፍጋኒስታን እንደተደረገው በአሜሪካ ጦር ኃይል የታገዘ መጠነ ሰፊ የሆነ አሜሪካውያንን የማስወጣት እቅድ ለጊዜው የለም ሲል ገልጿል። ይህ በእንዲህ እንዳለ አዲስ አበባ የሚገኘው የአሜሪካ ኤምባሲ በሐሰት ፕሮፓጋንዳ ሽብር መንዛቱን ቀጥሏል። ራሳቸው አሜሪካኖቹ በኢትዮጵያ ውስጥ የሽብር ጥቃት እስካልፈጸሙ ድረስ አዲስ አበባ ሰላም መሆኗን መንግስት በተከታታይ የሚያወጣቸው መረጃዎች የገለጸ ቢሆንም አዲስ አበባ መስተዳድር በበኩሉ ዲፕሎማቶችን በመሰብሰብ ገለጻ ማድረጉን የመንግስት ሚዲያዎች ተናግረዋል። ይህ የአሜሪካ ኤምባሲ የሽብር መግለጫ በሀገሪቱ ሰላም እንደሌለ በማስመሰል የሐሰት ፕሮፓጋንዳ በመርጨት ሰላምን ለማደፍረስ ያቀደው እቅድ እንዳለ አመላካች ነው ተብሏል። ካሁን ቀደም አሜሪካ በተለያዩ ሀገራት እንደምትፈጽመው አይነት የሽብር ድርጊቶችን በመፈጸም የሀገራችን ሰላም ለማደፍረስ ማሰቧን ያስታውቃል ሲሉ አንዳንዶች ሀሳባቸውን ሰጥተዋል። ይህ በእንዲህ እንዳለም በአዲስ አበባ የሚገኘው የቱርክ ኤምባሲ የሀገሩ ዜጎች ኢትዮጵያ ለቀው እንዲወጡ ማሳሰቡ ተሰምቷል። በአዲስ አበባ የሚገኘው የቱርክ ኤምባሲ የሀገሩ ዜጎች ከወቅታዊ የአገሪቷ ሁኔታ ጋር በተገናኘ ኢትዮጵያ ለቀው እንዲወጡ ማሳሰቢያ ሰጥቷል። ፈረንሳይም በተመሳሳይ መልኩ ዜጎቿ ኢትዮጵያ ለቀው እንዲወጡ ጥሪ ማቅረቧ ተነግሯል። በመጨረሻም የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ከነገ ጀምሮ ወደ ትግል ሜዳ እዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራችሁ ስትሉ ዛሬውኑ ተነሱና ግንባር ላይ እንገናኝ ማለታቸውን ተከትሎ በርካታ ኢትዮጵያውያን ምላሽ እየሰጡ ይገኛሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ነገ ግንባር እንገናኝ ላሉት መልእክት በርካታ ኢትዮጵያን እኛም ወደ ግንባር እንዘምታለን በማለት አዲስ ዘመቻ መጀመራቸውን ተመልክተናል። የአቡነ ክርስቲያን ታደለ ለሀገር አንድነትና ለሕዝብ ደህንነት የምንሰስተው ህይወት የለምና እኛም ከጠቅላይ ሚኒስትሩ ጋር እንዘምታለን፣ ሕዝብ ሆይ ተከተል ሲል ወደ ግንባር ለመዝመት ዝግጁ ነኝ ሲል አስታውቋል። በተመሳሳይ መልኩ የታሪክ መምህር የሆኑት ታዬ ቦጋለ ቀደምቶቼ በመስዋዕትነት ያቆያት ሀገር ስትፈርስ ቆሚያ ላይም በተግባር ከመሬ ጎን ዘምታለሁ ሲሉ በፌስቡክ ገጻቸው አስታውቋል። በሌላ በኩል አትሌት ፈይሳ ለሊሳ እኔም ከመሬ ጋር እዘምታለሁ ሲል ለሀገር ህይወቱን ለመስጠት ወደ ግንባር እንደሚዘምት ተናግሯል። ድምፃዊ መስፍን በቀለ በበኩሉ እኔም ከእንግዲህ በኋላ ቅድሚያ ለእናት ሀገር በማለት ከመዝፈን ባለፈ ከጀግኖች የኢትዮጵያ መከላከያ ሰራዊት ልጆች ጋርና ከጠቅላይ ሚኒስትር አብይ አህመድ ጋር ለነፃነቴ፣ ለመብቴ፣ ለህልውናዬ ብሎም ለሀገሬ ውድ ህይወቴን ለመስጠት ዝግጁ መሆኔና የሚከፈለውን መስዋዕትነት ለመክፈል በተጠንቀቅ መቆሜን ለማሳወቅ እወዳለሁ ብሏል። በተያያዘም አርቲስት ቴዎድሮስ ተሾመ የህልውና ዘመቻውን መቀላቀሉን ዛሬ አስታውቋል።
አርቲስት ሄሮስ ተሾመ የህሉና ዘመቻውን መከላከሉን የኔ ማለፍ ሀገሬን የሚያቆያት ከሆነ ለመሰዋት ዝግጁ ነኝ ሲል በመናገር አስተውቋል። አርቲስቱ በማህበራዊ ትስስር ገጹ ባስተላለፈው መልእክት ሀገራችን ከምንጊዜውም በላይ ትፈልገናለች ሲል አስተውቋል። በተጨማሪም አትሌት ሻለቃ አትሌት ገብረስላሴ፣ ብርጋዴር ጀነራል ካሴ ጨመዳ እና አምን ዘለቀና ሌሎች ታዋቂ ግለሰቦች በግንባር መሰለፍን ጨምሮ ለህልውናው ዘመቻ የሚጠበቅብን ሁሉ ለማድረግ ዝግጁ ነን ሲሉ ከገለጹ ታዋቂ ግለሰቦች መካከል ይገኛሉ።